ታስገብም ታላቅ የሙዚቃ ዝግጅት የአትላንታ ነዋሪዎች እናንተ ለማስደሰት ለሶስተኛ ጊዜ በቨልቬት ሩም ይዘንላችሁ ቀርበናል። የሶስተኛ ዓመታችን ዝግጅታችን ላይ የተሚያደርገው የተለያዩ ዘፋኞችን ይዘን መቅረባችን ዘፋኞቹ ለመጥቀስ ያህል ታምራት surprise guest man እንደ ሆነ ባልገልጽላችሁ መጥቶ surprise መሆን የናንተ ፋንታ ነው። እስክስታና ሂፕ ሆፕ የተቀላቀለበት ዝግጅታችን ሮማታ ማለት November 25 መሆኑን እየገለጽን እንዳለፈው አመዘነጣችሁ ነው እንላለን። Thanksgiving event Velvet ከደረሱ የተለያዩ ዘፈኖች አሉ ገብተው የማስማሱ ተክዮስ እንደት ይበላል ሳይጨፈር በስሱ አድቫንስ ቲኬት በ30 ብር በተለያየ አበሻ ሱቆች ይሸጣል። Brought to you by A-Boss Inc. and Goldie ATL.